የለባቸው። ስለዚህ ትዳር የሚባለው ስለ ደስታም ቀጥሎ ስለ ፍቅርም አይመሰረትም። ግን በፍቅር ይኖራል፣ በደስታ ይኖራል። ግን ለዚህ ታርጌት ለዚህ ቤኔፊት ተብሎ ምን አያደርግም፣ አይመሰረትም። ግን በደስታ ትኖሩበታላችሁ፣ በፍቅር ትኖሩበታላችሁ። በዚህ ፍቅር እንድኖርበት ነው። ግን ስላገባን አይደል ፍቅር የጀመርነው? ፍቅርን ትዳር ስጀምር አየሁ እንዳትሉ፣ ፍቅር እግዚአብሔር ነው። ትዳር ሳይኖራችሁ ፍቅርን ታውቃላችሁ? ፕሬይዝ ጋድ። ደስታን ትዳርን አየሁ አይደላትም። ደስታን እንዲሁ በነፃ ታገኘ። ሴትም ወንድ ምንም ችግር የደስታ ኢሹ የለባችሁ። ፕሬይዝ ጋድ። አሁን በደንብ አሳያችኋለሁ። ከዛ ሰዎች ከእግዚአብሔር ሲወድቁ እንደውችን ነገር በጣም ደስ የሚል ትምህርት ሰኞ ዕለት አብዲ ያስተምረን ነበር። ፕሊስ ሁላችሁም ጋብዛችኋለሁ። የሚገርም ነው። ሰዎች ከእግዚአብሔር ሲወድቁ እንዴት ከእግዚአብሔር ሐሳብና ቋንቋ እንዴት እንደተለዩ በሚገርም ትምህርት ያስተምረን ነበር ማለት ነው። ስለዚህችን ሳብጀክት እሷን ትምህርት በሰሙባት በጣም ደስ ይላል ማለት ነው። እና የሚቀጥሉንም ሐሳብ ለመማር ካስፈልጋችሁ ሰኞ ዕለት ብትመጡ በጣም የሚገርሙ እውነቶች አሉ ማለት ነው። እና ሰዎች ሰው ከእግዚአብሔር ሲወድቅ ከዚህ ከኔቸር የሆነውን ደስታ ከባህሪ የሆነውን ፍቅር ማወቅ ተሳነው። ከዛ ሰዎች ሲወድቁ ወደ ሶስት ህግ ተለወጡ። እችን ጻፏት። ሰዎች ሲወድቁ እኔ ፖይንት ፖይንቱ ስለማስተምራችሁ ወደ ዳር ስለሚሄድ ማለት ነው። አሁን ነው እያመጣው ነው መሰረት የኔ ጣልኩ ነው ማለት ነው። የመጀመሪያው ነገር ወደ ሶስት ህጎች ተለወጠ። የመጀመሪያው ከአጋፔ ፍቅር ወደ ራስ ወዳድነት ፍቅር ተቀየረ። ፍቅር አለ አልጠፋም፣ ግን መርሁ የፍቅር መነሻው መሰረቱ ተለወጠ። መጀመሪያ እግዚአብሔር ነበር፣ አሁን ራሱ ሰው ሆነ። ሰልፊሽ ላፍ ራስ ወዳድ ሆነ ሰው። ወደ ራስ መውደድ መጣማት። ሁለተኛ ደግሞ ሰው ደስታው ባህሪው ነበረ የመጀመሪያው ማለት ነው አይደል? አሁን ሁለተኛ ደግሞ በስጋ መደሰት ጀመረ። በፊዚካል ባለው ንክኪ በስጋው በዚህ በውጨኛው ሰውነቱ ምክንያት በሚያገኘው ፊሊንግ መደሰት ጀመረ። ከመንፈስ ደስታ ምክንያታዊ ካልሆነ ደስታ ጎሎ ወደ ቁሳዊ ደስታ ምን አደረገ ማለት ነው ተለወጠ ማለት ነው። በደንብ አስተውል። ቁሳዊ ደስታ አትገባ። ያንን እንዲሁ በነፃ የሚደሰትን በደስታ ረሳውና ምን ሆነ ማለት ነው? ደስታው ምን ሆነ ጀመር ማለት ነው? ቁሳዊ መብላት፣ መጠጣት፣ ማየት፣ ወንዝ ማየት የሚባሉ ነገሮች ሁሉ በቃ ሰዎች አሁን በምድር ላይ ሰዎች ደስታ ያገኛል ብለው የሚያስቡበትን ነገር ረስተው ማለት ነው። ለምን? ቁሳዊ ፊዚካል ነገር እንድንደስትበት ነገር ምን አደረገም? ትዳርም ትዳር እንዲሆን ነው የተመሰረተው። ምግብ እንዲሆን ነው እንጂ ደስታን ከፈለክበት ትጠፋበታለህ። ከዛ ሶስተኛው ደግሞ መመኪያው እግዚአብሔር ነበረ መጀመሪያ። ሶስተኛ ደግሞ መመኪያው ምን ሆነ? ቁሳዊ ነገር፣ ሀብት፣ ማቴሪያል ነገር የእሱ መመኪያ ሆነ ማለት ነው። የህይወቱን ስቴቢሊቲ ኮንፊደንስ የሚያገኘው መጀመሪያ ከእግዚአብሔር ነበር። አሁን ግን ከዚህ ስለተቋረጠ የህይወቱን ፊውቸሩን መተማመኑን ኮንፊደንስን የሚመሰርተው በምን ላይ ነው ማለት? በቁሳዊ ነገር ላይ። ወርልድ ማለት ይችላል፣ ይሁን ዓለም ማለት ይችላል። ዓለም ማለት እነዚህ ሶስት ናቸው። የመጀመሪያው በሰልፊሽ ላፍ የሚኖሩ ሰዎች፣ ሁለተኛ ደግሞ ደስታቸው ምንድነው? የመንፈስ ደስታ ነው ውጫዊ የሆነ። ሶስተኛው ደግሞ ቁሳዊ ዓለም ላይ የሆነ ምንድነው? መመኪያ አላቸው። ይህ ሁለት ሶስቱ ነገር ከአብ አልወጣም፣ ከእግዚአብሔር አልወጣም። ይህን አሳያችሁ በአንደኛ ዮሐንስ ምዕራፍ 2 ቁጥር 10 በደንብ ፓወርፉል ነገር ነግራችኋለሁ። አሁን ሰዎች ደስታ ለማግኘት ይውላችሁ አንዳንዴ እንኳን ራሱ እሺ ጻምበውትና ሳያችኋለሁ። ደስታን ለማግኘት ብለ ከመሰረት ዳርን ከመሰረት ደስታን ለማግኘት ነው ለምትበላ ከሆነ ውፍረት እንኳን መለኪያ የለውም። ምግብን ለደስታ መብላት የለብህም። ምግብ የተፈጠረው ሰውነትን እንዲያኖር ብቻ ነው። ብዙ በምግብ የመጣ ዳሜጅ ትልቅ በሽታዎች የመጡት ሰዎች ምን ለሚያደርጉበት ነው? ለደስታ በቃ ደስ ይላል ጣሙ ብለው ስለሚያስቡ እንደዚህ ወፈር ነው። ዝም ብለን አይደለም ማለት ነው። የምግብን ዓላማ ምን ስላደረገ ማለት ነው? ስለተለወጠ
አያችሁት? አሁን ሰው ከእግዚአብሔር ደስታ ሲሆን ምንድነው ማለት? ይሁነ በሚበላው ምግብ መደሰት ጀመረ። የበላውት ምግብ ቤት የበላውት ምናምን ፒዛ አሳ ጥብስ በሚለው ደስታ ዘመቻ። አሁን ምግብ ከመኖር አልፎ ምን ሆነ ማለት? የደስታ ምንጭ። ከዛስ ደስታን ደግሞ በልተ ልታገኝበት ስለማትችል ዳሜጅ ያደርጋል ማለት ነው። ለምን ደስታ ሊሰጣል ተፈጠረ ማለት ነው። አሁንም ትበላዋለህ፣ አሁንም ትበላዋለህ፣ አሁንም ትበላዋለህ። ብትበላው አንተ ሰውነትን ያጠፋዋል እንጂ ምን ማገለው። ምግብ የተፈጠረው ለምንድን ነው ማለት ነው? በቀላም ላይ በልተ ሰውነት ሜንቴን እንዲኖር ማለት ነው። ስለዚህ አንድ አፕል በርተ ከበቃ በቂ፣ ሌላ ምንም የለውም ማለት ነው። ግን ሰዎች አሁን ከዚህ ደስታ ስለጎደሉ ብዙ አይነት ምግብ ይላሉ ማለት ነው። ዋናው ነገር ምንድነው ማለት ነው? በምግብ እንድትመካም አልተፈጠረም። ምግብ ማነው? ኢየሱስ አንድ እንኳን አይታችኋል? እንጀራ ገዝተን ምናምን ሲሉት ምንድነው? እኔ የምበላው ምግብ አለኝ። የምንድነው? የአባቴን ፍቃድ። በጣም ደስ የሚያሰኝ ላይፍ ነው። እና ምግብ አድርጎ ምናምን ሰርፕራይዝ ሆኖ ሲደናነቁ ምናምን ሲያይ ክራ ይገባዋል። ለምንድነው? የመጨረሻ ትልቅ መደነቃቸው ምንድነው? ኢየሱስ ስለሚያመጣው አሳ ነው። ኢየሱስ ስለሚያመጣው ምንድነው? እንጀራ ነው ማለት ነው። በጣም በቃ ኢየሱስ የበራላቸው እሱ ጋር ነው ማለት ነው። ለምን ይሄ ንጉስ ቢሆን ያዋጣል ብለው ማለት ነው። ስለዚህ ኢየሱስን በቀላሉ ሰው መረዳት የሚችልበት ፖይንት ነው ማለት ነው። ለምን በምድር ላይ ምግብ ነግሷል። ይሄ የነገሰበት ነገር ምክንያቱ ምንድን ነው? ሰዎች የመንፈስን ደስታ ስላቋረጠ አሁን ብቸኛው ደስታው ምንድን ነው ማለት ነው? ምግብ ነው። ስለዚህ ብዙ ምግቦች ከጥቅማቸው ጉዳት የጀመሩት ሰዎች ለቦዲን ለማቆየት ሳይሆን ለምን ስለሚበሉት ማለት ነው? ስለ ደስታ ስለሚበሉት። ለደስታ ከበላህበት ጥፋት ያመጣል። ስለዚህ ምግብ ምግብ ነው በቃ። አንድም ኪኒን ወተን በቃ ትንሽ ይበልተን ካቆመ በቃ ቦዲ ካኖረ ይበቃል። ምንም ችግር የለም ማለት ነው። ስለዚህ በደንብ አስተውሉ ማለት ነው። ሌላው የመጀመሪያ የሰው መመኪያ ምንድን ነው ማለት ነው? ቆሳዊ ነገር አልነበረም። በኤርሚያስ ምዕራፍ 9 ቁጥር 24 ላይ የመጀመሪያው ደስታ የሰው ደስታ ምንድነው ማለት ነው? ራሱ ምንድን ነበር ማለት ነው? ራሱ እግዚአብሔር ነው። የሰው መመኪያ ቁሳዊ ነገር አለ መመኪያው ብትልትሉት ምንድነው ማለት ነው የሚላችሁ? ያገባትን ሚስት ያገባችሁን ባል ተመክታ አይደለም ታሳየው። የሚኖሩበትን ቤት ያሳየህ አይችልም። እንዳትሸወዱ በዓለም መንገድ እንድትኖሩ አትፈልግም። ኤርሚያስ ምዕራፍ 9 ቁጥር 24 ጀምሮ እሺ። እግዚአብሔር እንዲህ ይላል፣ ጥበበኛ በጥበቡ አይመካ፣ እሺ፣ ኃያልም በኃይሉ አይመካ፣ እሺ፣ ሀብታምም በሀብቱ አይመካ። የሚመካ ግን እኔ እግዚአብሔር እንደሆንኩ በማወቁና በምድር ላይ ምሕረትን፣ ፍትህን፣ ጽድቅን የማደርግ መሆኔን በመረዳቱ በዚህ ይመካ። ሁላችሁ የሚመካ የህይወቱን ስቴቢሊቲ ኮንፊደንስ መተማመን ኑሮን ሁሉ የመሰረተው የመጀመሪያው ሰው ማን ነው ብትሉት፣ ማን ነው? አባቱ እግዚአብሔርን በማወቁ ብቻ ነው መመኪያው። የሱ ህይወት ኮንፊደንስ ነፃነት፣ ማንኛውም ላይፍን የመሰረተው በአባቱ ላይ ባለው እውቀት ላይ ተመሰረተ ነው እንጂ በፍጹም በቁሳዊ ነገር ላይ ተመሰረተ ማንነት የለውም። ወይም ደስታውም ከዚህ ውጭ አይደለም። ደስታውም ከእግዚአብሔር ባህሪ የተካፈለው ነው። ግን ሰው ሲወድቅ እንዴት አድርጎ ወደዚህ እንደተለወጠ በአንደኛ ዮሐንስ ወንጌል ምዕራፍ 2 ቁጥር 15 ላይ ይሄ እንደ መጽሐፍም ስለሚያገለግለን በደንብ እንማራለን ማለት ነው። ጌታ ይመስገን። ፕሬዝ ጋድ። ስለዚህ ለሰዎች በደንብ አንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ ስሙት። ዓለምን ወይም በዓለም ያለው ማናቸውንም ነገር አትውደዱ። ማንም ዓለምን ቢወድ ያ ፍቅር በርሱ ዘንድ የለም። እሺ። ምክንያቱም በዓለም ያለ ሁሉ የሥጋ ምኞት ምኞት የዓይን አምሮትና የኑሮ ትምክት ከዓለም እንጂ ከአብ የሚመጣ አይደለም። ከዓለም እንጂ ከምንድን ነው? ከአብ የሚገኝ አይደለም። አብ ያልሰጠው ነገር ነው። በኑሮ መታመን፣ በኑሮ መመካት፣ የዓይን አምሮት፣ በዚህ በዓይን በሚያደርገው ነገር ደስ እንዲሰኝ እግዚአብሔር ሰውን አልፈጠረውም። ይህ ከአብ አይደለም። በዓለም ዘንድ ግን ህግ ተለወጠና የሰው ደስታ በአይኑ አምሮት፣ በአይኑ ደስ የሚሰኘውን ነገር የሚያውን ፊዚካሊ ሳቲስፋይ የሚያደርጉትን ነገር ከእንደገና ደግሞ ህይወትን ብሎ ሲመለከት በሚያገኘው ሀብት ላይ የተመሰረተ ኮንፊደንስ እና መተማመን ጀመረ ማለት
ይህ እነዚህ ነገሮች ሁሉ ቀድሞ ከማን አልነበሩም ይላል? ከአብ አልወጡ፣ ከአባት አልወጡ። ከአባት መጀመሪያ ሰው ለልጁ አስተማረው። የመጀመሪያው የልጁ ኮንፊደንስ ማን ነበር ማለት ነው? ራሱ እግዚአብሔር ነው። ስለዚህ ነው ሰዎች ደግሞ ሲፈጠሩ ደስታ የሚያስፈልጋቸው ነገር ነው። ስለዚህ ደስታን ሰዎች ለማግኘት ሁሌ ይጠራሉ፣ ይፈልጋሉ። ለምን? በነፃ የሚያገኙትን ነገር በዚህኛው ዓለም በዋጋ ማግኘት ምንድን ነው ጀመሩ። ስለዚህ ነው እንግዲህ ደስታ ደግሞ በዚህ ዓለም ላይ በሶስት መር የተመሰረተ ይሆናል። ደስታን ስንከፍለው ደግሞ ደስታ ሶስት መር አለው ማለት ነው። ይሁት በደንብ አሳውሉ። ደስታ ሶስት መር አለው በዚህ ምድር ላይ ቤዚካል ሰዎች የሚኖሩበት ማለት ከብዙ ደስታን ከሚፈልጉበት ነገር አጠቃላይ ሀሳቡን አድርጌ ላሳያችሁ ማለት ነው። ደስታን አንደኛ በሰሩት ነገር ስራ ሳትስፋይ መሆን ጀምሯል። ስራ ለደስታ አልነበረም የተፈጠረው። ስራ ስራ ነው እንጂ የደስታ መገኛም አይደለም። ግን አሁን ለፍቶ ጨርሶ እፎይ ማለት ጀመረ ማለት ነው። ያ መክብብ ላይ ተመላላችሁ ማለት ነው። በምድር ላይ ከንቱ ነገር አየው። ሰው ሰርቶ ምንድን ነው ስራውን ጨርሶ ምን ማለት ነው መደሰቱ ማለት ነው። አዳም ቀድሞ ከመውደቁ በፊት ይሰራል፣ ግን ለደስታ አይሰራም ማለት ነው። ሁለተኛው ደግሞ በምግብና በመጠጥ ማለት ነው። በምግብና በመጠጥ ማለት ነው። ሶስተኛው ደግሞ በዓለም ላይ ደስታ ማለት ነው ምንድን ነው ማለት ነው የሴክስ ደስታ ማለት ነው። እነዚህ ሶስት ዓለም ለደስታ ብዙ ከምንከፍልበት ብዙ ዋጋ ከምንከፍልበት ህይወት ምንጮች እነዚህ ናቸው። ሁሉ ሰዎች ደስታን ትልቅ ታርጌት አድርገው ይህንን ህይወት ለማግኘት ከሚሮጡበት ትልቁ ነገር ትልቅ ጉልበት ይሄ ነው። ዛሬ በምድር ላይ እግዚአብሔር ሴክሹዋል ሪሌሽንሺፕን የፈጠረበት ዓላማ የራሱ አለው። ነገር ግን ሰዎች ከተፈጠረበት ዓላማ ውጭ ደስታን ለማግኘት ስለሚያስቡ ሁሉ የዓለም ሐሳቦች ሁሉ የሰው ልጆች አይንና ጆሮ ሁሉ ወደ ምን ሆነ ማለት ነው? ወደዚህ አካል ሆነ ማለት ነው። ዳሬ በኢንተርኔቱም በወሬም ሁሉ ሰው በየቀኑ በየማታው ያን ነገር የሚያወራው ያ ነገር ወዷል ማለት ነው። ደስታ ይገኝበታል ብሎ ስላስቀመጠው ነው። በምድር ላይ ደስታን ሊፈልግበት በምንም ነገር ቢያደርገው ቢፈጽመው የህይወት ውጣውረድ ችግሮችን ይፈጥርበታል እንጂ ፈጽሞ ደስታ ሊገኝበት አይችልም። በምድር ላይ ያጣዋቸው ብዙ ክፉ በጣም መጥፎ ነገር ይወጡበት ይሄኛው ምንድን ነው ማለት ነው ሪሌሽንሺፕ ነው። በምንድን ነው ሰዎች ምናልባት እኔ ይሄን ደስታ አገኝበታለሁ ብሎ ያስቡና የመጀመሪያ ሚስታቸውን ትተው የሚቀጥለው ሚስታቸውን ያገባሉ። ምክንያቱም አሁንም በዚህ ነገር ላይ ደስታን ስለፈልጉ ኖ አይችኛ ደግሞ አይደለችም የምፈልገው እኔ ሌላ ሰው ይፈልጋለሁ። ምናልባት ደግሞ አይደለም በቃ ከጾታዬ ጋር ሳይሆን ከወንድ ጋር ደግሞ ብሆን ይሻለኛል የምፈልገው ማለት ነው። አይደለም ደግሞ እንደሱ አይደለም ተብሎ ደግሞ ከነገና አይምሯቸው በዚህ ደስታ ሊገኝበት በማይችልበት አም ስለተሞላ መርህን ስተው የማይገባን ክፉ ነገር ለማድረግ ፓወር መነሻቸው ወንጀል ወይም ክፉ ነገር ለመስራት ሳይሆን ደስታን ለማግኘት ያላቸው ምንድነው መጓጓት ነው። አንድ ሰው ትልቁ ሆኖ ከጻል ልጅ ጋር እንኳን ሴክስ ለማድረግ የማይ ደፋሩ የሚቀጥለው ምንም አይደለም ማለት ወንጀል ክፉ ነው አይደለም ማለት ደስታን ለማግኘት ካለው ምንድነው ትግል እና ናፍቆት ነው። የምታውቋቸው ማንኛውም ነገሮች ሁሉ በምድር ላይ ትላልቅ ወንጀሎችና ትላልቅ ክራይሞች የሚሰሩበት ሰዎች ለደስታ የሚጓጉበት ነገር አይኗቸው ፈጥቷል ማለት ነው ሁሉ ነገር ላይ ማለት። ነገር ግን ዛሬ በእንደነዚህ ነገሮች ሁሉ አድርገን ብዙ ዳሜጅ ብዙ ክፉ ነገሮች የሚፈጠሩበት ሪዛልቱ ደስታን ስለማይሰጥ ከጥፋት ውጭ ምንም ስለማይፈጠር። ለዚህ ነው እንግዲህ ሰዎች ተፈጥሮም ሂደት ውጭ ከሆኑ ሴክሹዋል ግንኙነት ራሳቸውን እንኳን እንድንሰጥ ፑሽ የሚያደርገን ኖ በዚህ ደስታ ካልተገኘ በሌላ መንገድ ደግሞ እንሞክረው። አያችሁት ብዙ መታቸውን ፖዚሽን ምናምን የሚባሉት ነገሮች ሁሉ የመጡት ምንድን ናቸው? ሰዎች ደስታን ለማግኘት ለመፍጠር ከሚጥሩት ነገር ማለት ነው። እግዚአብሔር ሰዎች በትክክለኛው ግንኙነትን እንዲፈጥሩበት ለኔቸሩ ተስማሚ አድርጎ ፈጥሯቸዋል። ግን ሰዎች በዚህ ሳትስፋይ መሆናቸው ነው አይደለም በቃ ኖ ሌላ መንገድ ይፈልጋሉ ኖ ይላሉ ማለት ነው። ለምን አሁንም ያንን ነገር ወደዛ እንዴት የሚያደርጋቸው ምንድን ነው ማለት ነው ስትሮንግ የሆነ ኤክስትሪም የሆነ ደስታ ምንድን ነው ፈለገ። ከዛ ደስታ ፈልገው ሲሄዱ ግን ምን ያደርጉት ማለት ነው ዳሜጅን ያመጣሉ፣ ጥፋትን ያመጡበታል። ብዙ ፋሚሊዎች ብዙ ኑሮች ምን ያደርጋሉ ወንጀል ይሰሩበታል።
ሬፕ ምናምን የሚመጣ ሁሉ ሌላ ነገር አለ ማለት ነው። ለምን ነው በዛ ሰከንድ ለሚገኘው ደስታ የሚከፍለው ምንድነው? ዋጋ ነው። በቃ ተንቀሳቀስ። ለምን በኔቸር የሚደሰውን ደስታ ስለሌለው ምንድነው? ሰርቆ ዋሽቶ አድርጎ ጆይ ማግኘት ነው። ምንም ትርጉም የለውም። ምንም የለም። እዚህ ከዚህ ደስታ ያልጎደለ ሰው ዓለምም ከዚህ ህይወት ተቋርጣችሁ አታስቡ። ማንንም ሰው ይሄንን የሞተ እየጣረ ህግ እየፈጠ አጥር እየበጣጠሰ እየሄደ ህግን እየሰበረ የሚያደርገው ምንድነው ማለት ነው? ጆይ የሚባለውን ነገር ለማግኘት ምንም ይገደበው የለም ማለት ነው። ቢዋሽ ቢሰርቅ ቢከፍል ምንም ችግር የለበትም። ምክንያቱም ኦልሞስት የሱ ህይወት የተመሰረተው በዚህ ላይ ደስታ የተመሰረተሽ ማለት ነው። ለዚህ ዛሬ በምድር ላይ የምትዋቸው ትላልቅ ሚስዳብ በጣም የሚያስፈራሩ ትላልቅ ነገሮች ይወጡት በዚህ ሪሌሽን ውስጥ ነው። ብዙ ትዳሮች አብዩዝም፣ ብዙ ፋሚሊዎች፣ ብዙ በሮሚ ላይ መሰለኝ አይደለ ምዕራፍ 1 ከቁጥር 1 አያችሁ፣ ለስት መቃጠል፣ ብዙ መፈለግ ማለት ይሄ ንዳድ፣ ይሄ ኃይል ሰዎችን ራሳቸው እንዳይገዙ አርጓቸው ማለት። ለምን ነው ሴክስ የምታደርገው? ለምን እንደዚህ የምታደርገው? ለምን ከጻን ልጅ ጋር ለምን እንደዚህ አይነት መንገድ አደረክ ይባለው? ምንም አይደለም ማለት አይደለም። በቃ ይሄን ነገር በጣም የደስታ ምንጭ አድርገ ስላሰብኩት የማላደርገው ነገር የለም ማለት። ስለዚህ ዛሬ ክርስቲያን ሆኖ ወይም የእግዚአብሔር ልጅ ሆኖ ከዚህ ደስታ ከዚህ መልካም ህይወት የሚገኘውን ነገር ማወቅ አለበት። ለደስታችሁ ብላችሁ ካደረጋችሁት ቅድም ላልኳችሁ ዝም ብለ ለደስታ ምግብ ካለን ጥፋቱ ምንድን ነው ማለት? ብዙ ቦርጭና ብዙ በሽታ ማምጣት ነው። ልክ እንደዚህ ነው። ሴክስንም ሰዎች ከሚያገኙ ደስታ በላይ ከሄዱት ምንድን ነው መስመር ያስታቸዋል። እግዚአብሔር ከፈጠረው ኔቸር ውጭ አክት እንድናደርግ በር ይከፍትብናል። መስመራችን እንዲጠፋ ሮንግ ዳይሬክሽን እንድንሄድ ምን ያደርገናል? ያስገድደናል። ብዙ ዲስትራክሽን ውስጥ ትገባላችሁ ፈጽሞ። ከዛ በኋላ ሰዎች ዛሬ በትክክለኛ ነው የማይገባቸውን ነገር አድርጎ ብጠይቀው በትክክለኛው ከደስታ ውጭ አይፈልገውም። ያችን ሰው ጻን ልጇን ማንም ሰው መጉዳት አይፈልግም። ግን ምንድን ነው ማትረው? ኦልሬዲ ብቸኛው ምንጩ ምንድን ነው ማትረው? ደስታዎች ነች። ሊያዝን ይችላል። ቢሰብክም ቢናገርም ቢሄድመት ነው ኦልሞስት ትልቁን ታርጌት ያስቀመጠበት ነው ስለሆነ ምንም ነገር ከማድረግ ወደኋላ አይልም ማለት ነው። ለምንድን ነው ዓለም ወደዚህ ደስታ ስለመጣች ማለት ነው። በዚህኛው ውድቀት ዓለም ውስጥ በዚህ ደስታ ስለተመሰረተ ማለት ነው። ከዛ ነው እንግዲህ ዛሬ ወንድና ወንድ፣ ሴትና ሴት የሚባሉ ነገሮች ሁሉ ሌላ ሎጂክ ለመፍጠር አለ ማለት ነው። ሰዎች ምንድን ነው ይሄ መንገድ አላስደስም ካላችሁ ሌላ ነገር ይመጣሉ፣ ብዙ ነገር ይላሉ ማለት ነው። ይሄ መንገድ ሊሆን ይችላል ኑሮ ማኑ ተለመደ ለሞ ሌላ መንገድ ደግሞ ህግ እንቀይር ይላሉ ማለት ነው። ስለዚህ ነው እንግዲህ ዛሬ የምታዩቸው ትላልቅ ዲስትራክሽኖች በዓለም ላይ መጡት ሰዎች ከመጀመሪያው ይኖሩበት ከተፈጠረው ከእግዚአብሔር ደስታ ስለጎደሉ ደስታን የሚፈጥሩበት ነገር ማያረጉት የለም። እና መጠጡን ፓሪፍ አሪፍ ጠርሙስ በቆንጆ መብራት ይደረገለ ቁጭ ብለ ትጣለ ትጠጣ ትጠጣና ለደስታ ተገዛና በኋላ ምንድን ነው ማትረው? ደስታን ሰው በተገዛበት ጨጓራን ጉበትን የተለ በጥስት ሳርቅ ትሞታለ ማለት። ለምን? ደስታ ሲልገኝበት ስለማይችል ያደረከውን ነገር የከፈለለ ግን አንተ እየርክ ያለው ምንድን ነው ማትረው? ደስታ የሚባለውን ነገር ለመግዛት ነው። ስለዚህ የምትከፍለው ለውስኪው ለምንድን ነው ማትረው? ለደስታ ነው። መጠጡን ጎዳ አይደለም እኮ አጩ አሁን እየከፍ ያደርክ እየርክ ከአገር ወደ አገር እየርክ ዛሬም ወዳለው ምኛ ብዙ የሴክስ ትሮችን የምናደርገው ለምንድን ነው ማትረው? ምንም አይደለም። ምንድን ነው የምታደርገው ማትረው? ጆይ የሚባለውን ነገር ልትገዛ ትፈልጋለህ። ስለዚህ ላይፍን በዚህ መልክ ለመኖር ካሰብክ ብዙ ነገሮች ኤረር ውስጥ ትገባላችሁ። ከዚህ ስህተት ውስጥ ለመዳን የመጀመሪያው ነገር ሰው በነጻ የተሰጣችሁ ሰዓት ላይ የተሰጣችሁ የእግዚአብሔርን ደስታ ኤክሰርሳይዝ ማድረግ መልመድ አለባችሁ ማለት። እኔ የምሰጣችሁ ደስታ የምንም ዋጋ ከፍለ ሄደ ሮጠ ምን ብላ አይደለም፣ እንዲሁ በነጻ ህይወትን ኢንጆይ የምታደርግበት የእግዚአብሔር ፍቅር ሰጥቷችኋል፣ የእግዚአብሔር ደስታ ሰጥቷችኋል ማለት። ግን ሰዎች ይሄ ብርሃን ስላልፈራላቸው ስቲል እስካሁን ድረስ ወጣ ውረዱ ብዙ ዲስትራክሽን በዚህ ግንኙነት ምክንያት ዓለምም ቤተሰብም ምን ያደርጋል ማለት ነው ሰፈር ያደርጋል ማለት ነው። ይህን አንብብልናቸውና ከዛ በኋላ የሚቀጥለውን ሀሳብ ደግሞ የሚቀጥለው ሀሳብ እንመራለን ማለት ነው። ፕሬዝ ጋድ። ሮሜ ምዕራፍ 1 ከቁጥር 24 ጀምሮ ስለዚህም እግዚአብሔር በኃጢአት በተሞላው የልባቸው ምኞት እርስ በርሳቸው የገዛ አካላቸውን እንዲያስነውሩ ቅድስና ለሌለው ርኳቤ ሥጋ አሳልፎ ሰጣቸው። የእግዚአብሔርን እውነት በሐሰት ለወጡ፣ በፈጣሪ ፈንታ ፍጡር አመለኩ አገለገሉም፣
ፈጣሪም ለዘላለም የተመሰገነ ነው አሜን። በዚህ ምክንያት እግዚአብሔር አሳፋሪ ለሆነ ምኞት አሳልፎ ሰጣቸው። ሴቶቻቸው እንኳን ለባህሪያቸው የሚገባውን ግንኙነት ባህሪያቸው ላልሆነ ግንኙነት ለወጡ። ባህሪው ላልሆነ ለዛ ፐርፐስ ላልተፈጠረበት ግንኙነት ራሳቸው ምንድነው ለወጡ። ይሄንን ሆነባቸው ነገር በኋላ ታነቡት ቁጥር 29 ላይ እግዚአብሔርን ማወቅ አይጠቅምም ብለው ምንድነው ቁጥር 27 ነው መሰለኝ 28 ከዚህም በላይ በሐሳባቸው እግዚአብሔርን ማወቅ አይጠቅምም በማለታቸው መደረግ የማይገባውን እንዲያደርጉ እግዚአብሔር ለማይረባ አምሮ አሳልፎ ሰጣቸው። እግዚአብሔር ማወቅ ማለት እግዚአብሔር የደስታ የሁሉ ነገር ምንጫቸው እንደሆነ ህይወትን የተባለው ነገር ሙሉ ሆነ የምትኖርበት እሱ እንደሆነ እሱን ላለማወቅ ስላልፈለጉ አለማወቅ ደግሞ እግዚአብሔርን ካላወቀት በዚያ ኑሮ ብዙ ሮንግ ነገሮች ምን ታደርገበታል ታውቀበታል። ስለዚህ ነው እንግዲህ ለባህሪውም ለፍጥረቱም ተስማሚ ላልሆነ ሪሌሽንሺፕ ራሳችንን አሳልፈን እንጠልባታለን። እና ክርስቲያኖችም የመጀመሪያው ነገር ይሄንን መንፈሳዊ የሆነውን የመንፈሳችሁን ደስታ ወደ መለማመድ መምጣት አለባችሁ። ወደዚህ ደስታ ሰዎች በሚመጡበት ጊዜ እግዚአብሔር ባሰበላቸው በማንኛውም ነገር እንደ እግዚአብሔር ፕላን ወክ ማድረግ ጀምራሉ። አሁን እንዲህ ስላችሁ ሰዎች ከእንደነዚህ ነገር እንድንጠላና እንዳንገናኝ አይደለም። የራሱ የሆነው ደስታ አለው ግን ደስታውን በደስታው ልክ ማወቅ አለብን ማለት ነው። በኋላ ስንመራሳያቸዋለን ማለት ለምን ኢ ሪሌሽንሺፕ እንዳስፈልገ ማለት ነው። ግን የመጀመሪያው ነገር እግዚአብሔር አባት ነገሮችን ሁሉ በዚህ ጥግ ሊገኝበት ሊከፈል በማይችለውን ነገር ሁሉ ሊሰጥ በማይችልበትን ዋጋ አላስቀመጠ። አንተም ምግብ ላይ አላስቀመጠ። በልጥሽ በቀስፈት ለምትመጠን ሪሌሽንሺፕ ደስታ አላስቀመጠልህ። ያንተ ደስታ ሁልጊዜ ሳያቋርጥ የሚፈልቅ ነው ማለት ሃሌሉያ። እስኪ የህይወት ዋ ምንጭ በሉስኪ የደስታ ምንጭ በል ከሆዴ በሉስኪ ዝም ብሎ ይፈልቃል። ፕሬዝ ጋድ። ስለዚህ ይሄን ደስታ ካልተላመዳችሁ በስተቀር አሁንም ክርስቲያን ሆኖ እንዲህ አይነት መሳሳም እንዲህ አይነት ሴክሹዋል ሪሌሽን ተፈቅዶ አልተፈቀደም ይባላል ማለት ምንም ነገር አይደለም ማለት ከየት እንደተማራችሁ ተታወቀ ነው። ባይብል ላይ በዜና ላይ ነው ዜና ላይ አይደለም መሳፍንት ላይ እስራኤሎችን ሲነግራቸው ወደ ህዝቦቹ ስትሄዱ አለ ቶሎ ብላችሁ አባሯቸው ከከተማው ይቷል። ለምን አለበለዛ የነሱን ላይፍ ስታይል ተቀስማል። ከዛ ያንን ላይፍ ስታይል አንተ በኔ ህይወት ላይ ካስገባው ከገዛ ምድር ላይ ነቅሎ አባራናል። ያባረረ ሰይጣን አለማት አዛብ የሚኖርበትን ህይወትን ምን እንዳደረግ እንዳትቀስም። እነሱ እኔ ስለም ገቨርን ስለማረጋቸው ለብዙ ነገር እዚህ እስራኤል ብዙ ጊዜ አታክ የሚደረጉበት በዚህ ነው። ለምን እንደው በዚህ አይነት ህይወትን አሁንም እኛ ብዙ ነገር የሚፈትደን ከእግዚአብሔር ተማሩ ነገር አለ። ኢንተርኔት ላይ ቁጭ ለምታዩ ሰው የሚያደርገው ነገር የተፈቀደው አልተፈቀደም ትላለህ ምን ይሰራላል ከየት አመጣው። ስለዚህ እግዚአብሔር መጥቶ ምን ይደረግ ከየትና መጣው ማለት ከመጀመሪያው እንዲነበረው ነው። ስለዚህ ላይፍን እንጆይ ለማድረግ አስፈልጋችሁ ከእግዚአብሔር ተማሩ። ምንም መሰረት የሌለው ነገር ለተመሰላችሁ ሰፈር አታርጉ። ህይወት በጣም እጅ ቀላል ነው። በጣም ደስ ይላል። ይውላችሁ በጣም ወደኛ አፍቃሪ እንድትሆኑ ወደኛ ሰጪ እንድትሆኑ በጣም ደስ ይለኛል። ወነዴን አንፉ በቃ ምንም ይጎደልብኝ ነገር የለም። ምንም ይጎል በአንዳሽ ነገር ታገኝ ነገር የለም ማለት ስለዚህ እንደኔ ያለ የተባረከ ሚስት ያለው ሰው የለም። ለምን እንደምላችሁ ከማነቱ ተነሳው ለማለት ነው። ቢያንስ የተፈጠርኩበት ነገር ገብቶኛል። ሙር ዲማንዲንግ አይደለም በቃ ሙሉ ሰው ነኝ። ምንም ነገር ማለት ራሴን አጀስት ማድረግ ብዙ ትሩዝ አለኝ። ምንም ነገር ማለት አሁን ህይወት ይልሽ አንቺ ምናን ብዬ ምንም ነገር የሚዝባን ነገር ለማለት ቢያንስ ከሷውጭ ማኖር እንደምችል አውቃለሁ። ስለዚህ ብዙ ሸክም አቀል ለታለሁ ህይወቴ ምናም ካልኩኮ በቃ ውጣ ወረድ ነው ችግር ነው ማለት ብዙ ነገር አለ ማለት አየ። ብዙ አባቶች ብዙ ጊዜ ከሌላ ሴት የሚወልዱ ተብሎ አይደሉ አባቶች ሚስቶቻቸው በመታረግዝበት ጊዜ ለምን ደስታቸው ሲጓደል ሌላ ጋር ደውና አርጋል ይወልዳሉ። ከዛ ከውጭ የተወለደው ሰውዬ ሲመጣ ከሆነ ልጁ ጋር ምንድነው እድሜው ምንድነው እኩል ነው ሲጠራ ምንድነው ማለት ነው። ለምን አያችሁት ዲማንዲንግ ኮንክ መሳተ አሁን ያሳተው ሚስቱን ጠልቶ አይደለም
ልንገራችሁ በትክክል ወደታል እኮ ማለት ማንንም ሰው ዛሬ ሚስቴኩ ሲገባ እንኳን አራሳቸዋለሁ አላን እኔ እኮ ጥልጭሽ አይደለም ፊል ያረኩት ወይ ማለት እርግጥ እኔ ይገባኛል ሚስቱን ወዱ ጠልቶ አይደለም ከሌላ ጋር የሚተኛው ማለት ግን ያቺን ቴምፕቴሽን ያቺን ሰፈሪንግ ማለፍ አይችልም ግን አድርጓል እንጂ ምንም ማለት አይችልም ስለዚህ እናደርጋለን ማለት እኔ እኮ ወድሻለሁ ምን ሆነቱን ነው ወነታ በትክክል ነው ሰውዳ ማለት ግን ያቺን ነገር ፓስ ለማድረግ የሚችልበት ትሩዝ የለው ይሄን ደግሞ ምንድነው አገልጋይ መሆን ቀባት አይደለም ያደነ የሚያድነ ኡነት ብቻ ነው ኡነትን ስታክ ትሩ ላቭ ሲገባ ኡነተኛ ፍቅር ሲገባ እሷ እህትክ እንደሆነ ሲገባ ጥቅም እንዳለ ካሰብክ ከማንም ጋር ታደርጋለ ለምን ጥቅም ለፈለግ ማታደርገው ይበት የለም ሁሉ ደስ ይላል ግን ሁሉን ግን በእግዚአብሔር ፍቅር ከወደድካቸው ታገለግላቸዋል እንጂ ከነሱ የሆነ ነገር አትጠቀም ማለት ሚስትም መጠቀም ያርለችም ባልም መጠቀም ያርለም ሰርቭ የምናረጋቸው የምን ስለዚህ እውነተኛ ፍቅርን ከናቹራል ላቭ ወጥተን በዲቫይን ላቭ ውስጥ እናደርግ ማንንም ሰው አንበድልም ለምን የተፈጠረችላትን ደስ የሚለው እንጂ ማለት ነውና ሁሉን ነገር ለራስ ያርግ በቃ ሁሉን ነገር ሳቢው ጎታሽ የሚያደርግ ምንድነው ማለት ነው ደስታን እዚላ ይሄን ደስታን ደግሞ ያልገባቸው የፈለገ ቢሆን አኖይንቲንግ የፈለገ ቸርች መስራች ብትሆን ከዚህ ልድን አትችልም የምትድ ነው እውነት ምን እንደሆነ ላፍ ምን እንደሆነ ሲገባ እንኳን ፈልጋ አይደለም ተፈልጎ ይመጣ በቃ ደስ ይላል እሱ የሚጠቅማት እሱ የሚጠቅመው እንደገ ታረጋል እንጂ ወጥመዱ ስለማስገባት አትሄዱ ማለት ስለዚህ ማቹሪቲ በጣም ወሳኝ ነው ትዳርን ሰዎች ስላገቡም ይቀደሳሉ ማለት አይደለም ለምን እንዲያውም በጀመርክ ጊዜ ይደህ ምን ያደርጋል ማለት እየጨመረ ይደህ ማለት ስለዚህ ፕሮፌሽናልም ተሆነ ማለት በደንብ ምክንያቱም ይሄን ነገር ለቅድስና ብለ እንዳታገበው የሆነ ከቴምፕቴሽን ለማዳን ብለ አታስበው በጋብቻም በሴትም በወንድም ሰው ቅድስና ውስጥ ሊገባ አይችልም የህይወት መር በሚገባና በደንብ ለማር ካሰባችሁ ራሳችሁን አዘጋጅታችሁ በሚቀጥለው አጋር አይደለችም ረዳት አይደለችም ቀጥሎ ደግሞ ለሰራም አይደለም ሰራም የሚለውን ነገርና ከዛ በኋላ ወደሚቀጥለው ይሄ ሂዩማን ላቭ የሚለውን ነገር Thank you.